የዛሬው ትልቁ የምንውልበት ዘክረን ወይ ማስበን የምንውለው በህሊና ጸሎት ነው። ይሄን የህሊና ጸሎት እናደርጋለን። በሶስተኛ ደረጃ ያው ሰዓት ባለመጠበቃችን ይቅርታ እንድታደርጉልን እንፈልጋለን። በመጀመሪያ በሶስተኛ ከባልደራስ የተወከሉ አጭር ንግግር እንዲያደርጉልን እናደርጋለን። በአራተኛ የዳቦ ቆረሳና የሻይ ሰዓት ይኖረናል። በአምስተኛ የተለያዩ ስነ ጽሁፎች ይኖሩናል። ስድስተኛው በፓርቲው ፕሬዝዳንት የሚደረግ ውይይት አለን። በመቀጠል በውይይቱ ላይ ጥያቄ አለኝ፣ መልስ አለኝ፣ ማብራሪያ ፈልጋለሁ የሚል ካለ ለሱ ምድል እንሰጣለን። በስምንተኛ ደረጃ እስካሁን ብዙ መስዋዕትነት የከፈሉ የፓርቲን አባሎችን ታንኪዩ የምንልበት ሰዓት ይኖረናል ወይም የምስጋና። ዘጠነኛ በአዲስ አበባ አደራጅ ኮሚቴ የመዝጊያ ንግግር ይደረግና የዕለቱን ፍጻሜ እናካሄድ እንጨርሳለን ማለት ነው። እናመሰግናለን። በተቀላቀለው ባሉበት ሰዓት እዚህ በመገኘታችን ደስ ብሎኛል። በአንድ በኩል የወገኖቻችን ልቂትን በተመለከተ ለማስታወስ ይሄን የመሰለ ፕሮግራም ስላዘጋጃችሁ ያዘጋጃችሁትን ሰዎች እጅግ በግሌ ማመስገን እወዳለሁኝ። ጄኖሳይድ ወይም ዘር ማጥፋት የሚባል ወንጀል በአገራችን ውስጥ እንደ ቀልድ ልክ 5 ሰው 10 ሰው እንደሞተ እንዲህ በቀላሉ ከአንድ ቦታ ወደ አንድ ቦታ እየተዛመተ በየጊዜው የምንሰማው ዜና ሆኗል። እጅግ በጣም የሚያሳዝን ዘመን ላይ ነው። በጣም ከባድ ምዕራፍ፣ በጣም ከባድ አስጨናቂ ጊዜ በታሪኳ ኢትዮጵያ እንደዚህ ያለ ጊዜ ገጠማት አይመስለኝም። በዛሬው ዕለት ደግሞ የሰማነው ዜና በተለይም ለዚህ ሁሉ ልቂት ይሄን አርት ይዞ የመጣ ይሄንን የክፉ ሐሳብ ይዞ የመጣ ህወሓት መጨረሻው ምዕራፍ ላይ እንደደረሰ የሰማንበት ዕለትም ስለሆነ በዚህ ደስ ብሎኛል። ከሁሉ በላይ ግን ኢትዮጵያችን አሁን እዚህ ባልደራስ ማያድ ቅንጅት ሊለውጠው የሚገባው ትልቅ ነገር ኢትዮጵያችን ቁጭ ያለችው ዘር ከዘር ሊያጋጭ በሚችል ሊያፋጅ በሚችል ስርዓታዊ ችግር ውስጥ ነው። ይሄንን ስርዓታዊ የሆነ ችግር ስንቀርፍ ነው ወደፊትም ቢሆን ኢትዮጵያ ከዚህ አዙሪት ውስጥ ከገባ የዘር ፍጅት ነፃ ልትሆን የምትችለው። በየጊዜው አንድ ቦታ ዛሬ ጉራ ፈርዳን ሰማለን፣ ነገ ደግሞ ለጋ ሰማን፣ እዛ ደግሞ ሰገን ህዝቦች እኔ እንደው እዛ አካባቢ ነበርኩ ቡርጅ አካባቢ አስተምሬያለሁና በጣም ሰላማዊ ህዝብ ነው። ሰው በታሪኩ እዛ አካባቢ ተከባብሮ ተረዳርቶ የሚኖርበት አካባቢ ነው። ነገር ግን እንዲህ አይነት የሚያፋጅ ስርዓት ሀገራችን ውስጥ ስለመጣ እነዛ ሰላማዊ የሆኑ ሰዎች እርስ በርስ እየተላለቁ ነው ያሉትና በጣም በእውነት ያሳዝናል። ስለዚህ የምናመጣው ለውጥ ስር ነቀልና መዋቅራዊ ለውጥ ነው የምናመጣው። ኢትዮጵያ ከዚህ በፊት በዚህ ታምታታቅ ረጅም ጊዜ እንደምታውቁት በተለይ በሙስሊሙና በክርስቲያኑ ተቻችሎ በመኖር በዩኔስኮ የተሸለመች ሀገር ናት። ብዝሃነትን በማስተናገድ በኩል ከዚህ በፊት ምንም አይነት ችግር አልነበረባትም። እኛ ችግራችን የነበረው ዲክቴተርስ ወይም ደግሞ አምባገነናዊ ስርዓቶች ናቸው። በየጊዜው የሚመጡ አምባገነን መሪዎች ስልጣን ይወዳሉ። በዛ ያንን ነው የምንታገል የነበረው እንጂ ብሔር ከብሔር ወይም ደግሞ ብሔር ተኮር የሆነ ፍጅት ኢትዮጵያ በታሪኳም አይታታቀውምና አንድ ድንኳን የሐዘን ድንኳን ሳይነቀል ሌላ ጋር ደግሞ ሌላ ሐዘን እየገጠመን ይሄው እስካሁን ድረስ አለንና በዚህ አጋጣሚ በእውነት በሰገን ህዝቦች በአማራ ወገኖቻችን በየቦታው ላይ ለደረሰው ልቂት በእውነት የተሰማኝ ልባዊ ጥልቅ ሐዘን በዚህ አጋጣሚ መግለጽ እወዳለሁ። ይህን እድል ስላገኘሁም ደስ ብሎኛል። እንግዲህ ከሁሉ በላይ አዲስ ምዕራፍ ደግሞ የመጣ ይመስለኛል። አሁን በተለይ የህወሓት መመታት አዲስ ኦፖርቹኒቲስ እድሎች ይዞ መጥቷል ወደ ሀገራችን። ይሄን እድል ኢትዮጵያ መጠቀም መቻል አለባት። ወደ ብሔራዊ መግባባት እንዳትገባ ሀገሪቱ። ህወሓት በሙሉ ዘመኑ ስልጣን ላይ የቆየው እንደምታውቁት በተለይ አማራንና ኦሮሞን በማጋጨት እነዚህ ሁለቱን በማጋጨት ትርፍ አገኛለሁኝ ብር አገኛለሁኝ ስልጣን ላይ ቆያለሁ ብሎ ካልኩሌት የሚያደርግ በጣም ክፉ የሆነ ድርጅት ነበር። ይሄ ድርጅት እንግዲህ ሰው ብዙ ሰው የሚለው 27 ዓመት ይላል። እኔ 44 ዓመት ነው ሲነሳም ከመነሻው አቶ ማሙሸት ባለፈው ብለውታል ከሁልደቱ ጀምሮ ችግር ያለበት ፓርቲ ነው። 44 ዓመት 17 ዓመት በትግል ጊዜ 27 ዓመት ደግሞ በስልጣን 44 ዓመት ሙሉ ክፉ ሲያስብ በህብተኮር የሆነ ቂም በቀል ይዞ የተነሳ ፓርቲ ነው በኢትዮጵያ ታሪክ ውስጥ ወደፊት የሚነሳልም ይያላሰበ በኔ በእውነት ስለዚህ ይሄ ኃይል ከተመታ ከዚህ በኋላ ፖለቲከኞች እንደገና መስከነና ወደ ብሔራዊ መግባባት ማሰመች መግባባት መቻል አለበት ብሔራዊ መግባባት ነው እቺን ሀገር የሚያሻግራት ለምርጫ ኢትዮጵያ እንድትመች አድርገን ዘር ከዘር የሚያፋጅ ስርዓት እንዴት አድርገን ሪአሬንጅ እናደርገው በሚለው ላይ ምክክር አድርገን አዲስ ምዕራፍ ምናይበት ዘመን እንዲሆን ነው የምመኘው ከዚህ በኋላ ኢትዮጵያ ከዚህ በኋላ በእንዲህ አይነት በዘር ከዘር በሚያስተላልቅ ስትራክቸራል ችግር ውስጥ ሆና ዝናብ እኮ እንትላክ ዝናብ ላይ ቆሞ እኮ አንድ ሰው ዝናብ ላይ አይነካኝ ማለት አይችልም ዝናብ እስካለ ድረስ ይነካል የዘር ከዘር የሚያፋጅ ህገ መንግስት ላይ ጸረ ኢትዮጵያዊነት ያለው ህገ መንግስት አንቀጽ አስቀምጠን እንደገና ደግሞ ሰላም ልንሆን እንችላለን ልማት ልናመጣ እንችላለን ግጭት አይኖርም ማለት አንችልም ስለዚህ ይሄንን መዋቅራዊ ለውጥ ለማምጣት ባልደራስ መያድ የበኩሉን እንደሚያደርግ እርግጠኛ ነኝ ሌሎች የፖለቲካ ኃይሎችም ባንድች እንደማይጨወጨው ሁሉ በዚህ ሰዓት ኢትዮጵያ ሊበቃት ይገባል በእውነት አይመጥናት የዘር ፍጅት በተለይ ኢትዮጵያ ሊመጥናት አይችልም ዓለም ሁሉ ትቶን ተሻግሯል አፍሪካ ሀገሮች ሳይቀሩ እኛ ይረዳናቸው እኛ ያስተማርናቸው ኔልሰን ማንዴላ እዚህ ነው የተማሩት ታውቃላችሁ እዚህ ሰልጥናው ጋናዎችን እርተናል ለሴኔጋል ለምትባል ሀገር እኛ ጠበቃ ሆነን ባለም አቀፍ ፍርድ ቤት የቆመን ሀገር አጼ ኃይለ ሥላሴ እና ኡጋንዳ ነጋና ሌሎች ሀገሮች አሁን ተሻግረው ስለተሻለ ልማት ስለተሻለ ዲሞክራሲ ያሰቡ ነው ያሉት ኢትዮጵያን የሚያክል የሁሉ ታሪክ ያላት የሁሉ ጥበብ ያላት ሀገር የራሷ ፊደል ያላት ሀገር እርሻን በመጀመሪያ ጊዜ በአፍሪካ ውስጥ የጀመረች ሀገር የሶሎሞኒክ ዳይናስቲን ለረጅም ዘመን ያቆየች ሀገር የመንግስት ታሪኳ በአለም ላይ ከፍተኛ ከሚባሉት ረጅም ታሪክ ከቆዩ ሀገሮች የተሰለፈች ሀገር ዛሬ ግን ይሄው እየተጠለፈን ወደ ዲሞክራሲ እንዳንሻገር እየተጠለፈን እዚህ ምዕራፍ ላይ ደርሰናልና ከዚህ በኋላ በእውነት እግዚአብሔርም ይርዳን ፖለቲከኞች ልባቸው ሰክኖ ወደ ብሔራዊ መግባባት አዲስ ምዕራፍ አዲስ ኦፖርቹኒቲስ አንዱ ኦፖርቹኒቲዎችን እድሎቻችንን ሁሉ እየተመዘዘ የሚጥል ኃይል ወደ መቃብር አፋፍ ላይ ስለሆነ ከዚህ በኋላ ቂምና በቀል ቀርቶ መተሳሰብ በየመድብለ ፓርቲ ስርዓት ጽንሰ ሐሳብን ይዘን ወደፊት የምንራመድበት ዘመን እንዲሆን በእውነት ከልቤ በዚህ አጋጣሚ እመኛለሁ በዚህ በሰገን ህዝቦች እና በአማራዎች በተለያዩ አካባቢ ያደረሰው እርቂት እንደገና ደግሞ ሀዘኔን በዚህ ሰዓት መግለጽ እወዳለሁ እጅግ በጣም አመሰግናለሁ እግዚአብሔር ያክብርልኝ በጣም በጸጥታና በአርምሞ ሁላችሁም ከመቀመጫችሁ ተነስታችሁ የህሊና ጸሎቱን በክብር እንጀምራለን ያረፉትን እግዚአብሔር ነፍሳቸውን ይማርያል የከፈሉት ዋጋ ለኛ ነው መስዋዕትነት ነው ሰማዕትነትን የተቀበሉት ይሄን ያሰብን ለተወሰነ ደቂቃ የህሊና ጸሎቱን እንጀምራለን ጀምረናል አማ አለን ጧፍም አለን የህሊና ጸሎቱን እና የሻማ መለኮሱን ፕሮግራም የሚያስጀምሩልን ትልቁ የፓርቲያችን አንጋፋ ታጋይ እስካሁን ሰዓት ድረስ ትልቅ ዋጋ የከፈሉ እና የምናከብራቸው አቶ ግርማ ነጋን ወደ መድረክ እጋብዛለሁ። ሻማው ይታደል የተሰጠን የህሊና ጸሎቱ ሰዓት ትንሽ ረዘም ብሏል ያያሚ ነው። 5 ደቂቃ ነበር የተባለው። ስንት ደቂቃ ይሁን እስቲ እስከሚከታተልና እስከሚያልቅ ድረስ ይሁን በአንድ ደቂቃም ይሁን በሁለት ደቂቃ ያያሉ ነው። እንደና ይሄ ምንም በቃ ሐሳብ እንዳይገባችሁ ደሞ የመላው ኢትዮጵያ አንድነት በዚህ ይታወቃል። እስረኞችን በመጠየቅ እስረኛ መጠየቅ ብቻ አይደለም ታጋይ ወንድሞቻችን እስር ቤት ሆነው ያን አፈር የሆነ እንጀራ እንዳይበሉ ሆቴል ሁሉ እየከፈልን እኮ የሚቀርብ ነው ማለት በዚህ እንትን አይባልም። ስለዚህ ጥሩ ግንዛቤ ነው ያገኘነው፣ ጥሩ ማሳሰቢያ ነው። መጠየቅ የማይቻል መስሎን እንጂ ከማንም በላይ እንዳይናችን ብለን የምናየው መሪያችንን ይሄ ሐሳብ እንዳይገባችሁ ይሄ ቤቱም የሚያምንበት ይመስለኛል እና ይሄን ለማለት ነው። አመሰግናለሁ። ይሄ ሰው ሊኖር ይችላል የቀን ሰራተኛ ነው። ከዚህ ጋር ጥሩ ነገር አድርገን ለእናንተ በመሪዎቻችን የሆነ ገንዘብ ተዋጡ ለሱ የሚደርስበት ጥሩ ምግብ እንዲበላ ጥሩ ነገር እንዲደረግለት ብናደርግ በእናንተ አማካኝነት ጥሩ ነው። እኛ ገንዘቡን እናውጣ እናንተ በቃ ይሄን ነገር በቃ ሰብስባችሁ እነሱን በቃ ጠይቁልን ለማለት ፈልጌ ነው። አመሰግናለሁ። ተፈመላል ማን ይሄ ሰይጣን የሚባለው እጅግ አደገኛና ዘግናኝ የሚባሉ ድርጊቶችን ክፋቶችና ተንኮሎችን በንጹሃን ዜጎች ላይ ፈጸመ። በስተመጨረሻም ሰይጣን ቦያኔ ወይም በተንኮሉ በሴራው ስለቀና ሰይጣንን በመፍጠሩ ተጸጸተ። ወያኔ በመፍጠሩ እናመሰግናለን። ሁሉቁና አንጋፋው ጉዳያችን ስለሆነ ነው። ሰፋ ያለ ጊዜ ይወስዳል። እንደወትሮ የአንድ ደቂቃ ያደረግን ነበር ምናበቃው እስካሁን። ዛሬ ግን በአንድ ደቂቃ አንወሰን። ብዙ ወገኖቻችን ያላግባብ ዋጋ እየከፈሉ ነው። በሃይማኖት በዘር በተለያየ መልኩ በዱር በገደሉ ዜጎቻችን እንደቀጠል እየረገፉ ነው። ስለዚህ ሰፋ ያለ ጊዜ ወስደን ይሄን የህሊና ጸሎት ዛሬ የሻማፓ ፕሮግራም አለን። በዛ ላይ ትልቁም በዓላችን ትልቁም ዛሬ ተዘጋጀንበት ቀን ይሄ ስለሆነ ሰፋ ያለ ጊዜ ይወስዳል ማለት ነው። በመጀመሪያ የመላው ኢትዮጵያ አንድነት ድርጅት ምክትል ፕሬዝዳንት አቶ ሙልጌታ አበበ አጭር የመክፈቻ ንግግር ያሸንፋለን። ተጠራጠራላችሁ? ይሄ ነው ቀን አለን። አትፍራ አንድ ቀን አለን። ያለ ጥርጥር በትግስት እናሸንፋለን። ቀናበል እንቢበል እንቢ ያምርባል። ጀግንነት ካባቶች ካጾች ወርሳል። እነ ጌጥ አያውቁን ማጌጥ አስተምረን እነ ልብስ አያውቁን መልበስ አስተምረን እነ ሰው አያውቁን ከሰው አላምደን እነ ስራ አያውቁን ሞፈር አስጨብጣን። ሀገርን ባቆምን ህዝብን ባሰለጠን ጥበብን ባስተማርን ሀገርን ባሳጠርን እንደ ክፉ አድራጊ ሁሌ እየተገፋን እስከመቼ ድረስ እንዴት እንኖራለን? ያገር ዳንበር ከጠላት ታድገን ስልጣንን ሳንፈልግ ለስልጣን ባበቃን እንዴት እንደመጤ እንቆጠራለን? ከጠላት ጋር ገጥመን ፋሽስቶችን ያባረሩ ከጠላት ጋር ገጥመው ፋሽስቶችን ያባረሩ ጡትም ያልቆረጡ መርከብ ያልሰወሩ በዘርና ጎሳ ህዝብን ያልነወሩ ወደብን ከሸቀጥ ያላወዳደሩ ባንዲራና ጨርቅን ለይተው ያኖሩ ዓለም ሲያወድሳት ዳውን ባይ ባንዳዎች እጅጉን አበዱ። ገና ይሄዳሉ ኢትዮጵያዊነት ከፍ ሲል ጨርቅ እየቀደዱ የነጻነት አባት እምየሚኒልክ እንኳን ተወለዱ ቀናበል ቀናበል ኢትዮጵያዊ ቀና ያምርብሃል የሰው ልጅ መለኪያ መስፈርቱን ታድልሃል ቀናበል ሰብሰበል ምን ሊጎልብክ እነ ታሪክ የለሽ እንዳይፈነጩብክ ቀናበል ቀናለን አንገትክን አትድፋው እምየ ሚኒሊክን ካሳን እንዳይከፋው አመሰግናለሁ አሁን